bent aan je met toju. Aan mijn lijst het is. Oké, toch Ben? Ayu, Sofia en Bebek Atma met Atman samen. አእምሮ ውስጥ አዩ ክፍለ ሀገር ኑራ ታውቃለች የሚል ጥያቄ መጣብኝ። እንግዲህ ያው እንግዲህ እኔ ቶልጅ ያደኩት እዚሁ አዲስ አበባ ጃል ሚዲያ የሚባል ከተማ ነው፣ ሰፈር ነው ከተማም ይባል። ስለዚህ ክፍለ ሀገር ሂጄ አላደኩም፣ ወይም ደግሞ ቶልጅ ያደኩት እዚሁ ስለሆነ ኑሬ አላቅም። ካምፓስ ሀረማያ ተምሬያለሁ። እዛ ግን እንደዚህ ልምድ እንዲሆን ያደረገ አንድ ቲያትር ሰርቻለሁ ወደ አማራው ዘይ የሄደ ሰው። ይሄ የከሚሴው አልከበደኝም፣ ጥናት አድርገን ነው እንጂ ትውልድ ያደኩት እዚህ። ከትወናዎች ሌላ ታለንት አለሽ ወይ? ያው ሙዚቃና ዳንስ በጣም ወዳለሁ። ስለዚህ ልስፈንላቸው መሰለኝ። የጅጅ ልስፈን የፍቅር አዲስን፣ ሁለቱ በጣም ፌቨራይት ናቸው። የፍቅር አዲስን አለ ከአንተ ይውጣልኝ ይሄ ካለው ጉኔ ሱደድ መገልገል ሰው አልሆን መሸንገል የሌላን ጨዋታን አምትተው ደኒ አድልልኝ እባክን ይሄ ሰከምተህ ጉኔ ያሳብህ እንደናን እንዲያስመለክተኝ የአንጀትክን የሆድክን አውጥተህ ካጫወተኝ እያለ ይቀጥላል። እንደሷ መስ ስለምችል ኤኒዌይስ ወዳታለሁ ፍቅር አዲስን። ወደ ቀጣይ ጥያቄ። አይዋጣልኝም ብለሽ የምታስብ የስራ አይነት? አይ ቲንክ ንግድ ብዙም ይዋጣልኛል ብዬ አላስብም። መደልል ምናምን አልችልበትም። ንግድ ላይ ቀልጣፋ መሆን ይጠበቅብሃል፣ እንዴት አድርገህ ማትረፍ እንዳለበት። እኔ ባመጣሁበት የሚሸጥ ይመስለኛል። ሶ ንግድ ብዙም አይዋጣልኝም። የፍቅር ጓደኛ አለሽ ወይ? ያው የፍቅር ጓደኛ አይለኝም፣ ግን ላገባ ነው ማለት ዘፈኑ ነው የግልዱ። የሶሻል ሚዲያ የአጠቃቀም ልምድሽ ምን ይመስላል? ብዙም ጎበዝ አይደለሁም፣ አልጠቀምም ሶሻል ሚዲያ። ኢንስታግራም እጠቀማለሁ፣ እሱንም ብዙ ተሳታፊ በጣም አይደለሁም። የምትወጂውን ቀልድ ንገሪኝ። እኔ ቀልድ ብዙም አይደለሁም። ማይክ አንድ ጊዜ ቀልድ እስቲ አውሰኝ እና አልወድም ማለት ነው ትቼ። እስቲ ቀልድ የምታውቁት ካላችሁ ንገሩኝ እና ወይ ልናገር። ዳውንሎድ ሶፊያ ምን አይነት ገጸ ባህሪ ናት ላንቺ? ሶፊያ በጣም አሪፍ ገጸ ባህሪ ነች ለእኔ። ሰዎችን የምትረዳ መልካም፣ ቅን፣ ከራሷ በፊት የሌሎች ሰዎችን ጥቅም ማስከበር የምትፈልግ አይነት ገጸ ባህሪ። ለቤተሰቧ በጣም ልዩ ፍቅር ያላት ነች ሰው ሶፊያ። በጣም እንደውም ንጹህ ይገልጻታል። ንጹህ ገጸ ባህሪ በጣም ይወዳል። በጣም የምትወጂውን ሶስት ነገር ብቻ ጥቀሽ። በጣም የምወደው ሶስት ነገር ቤተሰቦቼ፣ መጀመሪያ ጓደኞቼ። ኦኬ፣ በሙያው ከሆነ ሙዚቃ በጣም እወዳለሁ፣ አክቲንግ በጣም እወዳለሁ፣ ዳይሬክቲንግ በጣም ደስ ይለኛል። ሶስቱን እወዳለሁ። ከሶፊያ በቀር ሌላ ገጸ ባህሪ የማን ሊዋጣልኝ ይችላል ብለሽ ታስቢያለሽ? ለምን? ያው ሶፊያ አንታጎኒስት ስላልሆነች አንታጎኒስት በመርጥ የጽዮን ጽዮን ትንሽ ኃይለኛ ነች። የምትጫወተውም ኢሞሽን ከፍ ያለ ነው። ሰው የጽዮንን ብጫወተው በጣም ይወጣልኛል ብዬ አስባለሁ። ያው ለክፉነትም ፊት ይሆናል ለማለት ነው። የሶፊያ መጨረሻ ምን ሊሆን ይችላል? እንዲህ ደራሲው ለእኔም ገና አልታወቀም፣ አልተደመደበም። ያው የመልካም ሰው መጨረሻ ግን ሁሉ ጊዜ ሳስበው መልካም ይመስለኛል። ያው በስደት የተሰቃዩት ስቃይ ብዙ ነው። ያሳለፉት መንገድ ብዙ ነገሮቿን፣ ከቤቷ የተሰደደችበት ሪዝን አብዛኛው ነገር በጣም ቻሌንጂፍ ነው። ከብዙ መከራ በኋላ ሁልጊዜ አዲስ ነገር፣ መልካም ነገር ይጠበቃል። ስለዚህ መልካም ይሆነኛል፣ መልካም ሊሆን ይችላል ብዬ አስባለሁ። መጨረሻ በጣም የምትወጂው አማላይ አርቲስት ከኢትዮጵያ ነው?
አማላይ ማለት እኮ አንተ የምትማልልለት ማለት ነው። ያለ እሺ አሉ እንግዲህ አማላይ የሚባሉ ሳይሆን ፊዚካሊ ፊት የሆኑ ለአክቲንግ የሚመጥኑ አሉ። ብራድ ፒት ጎበዝ አርቲስት ከሆነ ልጠራችኋለሁ። አማላይ ማለት ፊዚካሊ ያው እንግዲህ በሲዝንም በጣም የሚቀያየረው ግሩሜ ነው። መጠንም ሲኖርበት ይቀጥናል፣ ፊዚካሉን ማሳደግ ሲኖርበትም ያሳድጋል። ሶ ለካራክተሩ ኦልዌይስ ፊት ለመሆን በጣም የሚሞክር ተዋናይ ግሩም ስለሆነ ግሩም። ከግሩም ኤርሚያስ እና ከሰለሞን ቦጋለ ማንን ታስበልጫለሽ? ግሩም ኤርሚያስ። ያው ለሰሌ እንዳትነግሩት ግሩሜን እንደማስበልጥ። ከሀገራችን አርቲስቶች በጣም ማግኘት የምትፈልጊው ማንን ነው? ለእኔ አራት በጣም ስፔሻል የምላቸው ሴት አርቲስቶች አሉ። ሙሉ አለም ታደሰ፣ ሳያት ደምሴ፣ ረቂቅ ተሾመ እና ብርቱካን በፍቃዱ። አራቱን በጣም ነው የምወዳቸው። ከአራት እንግዲህ ሶስቱን አግኝቻለሁ። ቡርቴ ነች የቀረችኝ። ሰው ማግኘት የምፈልገው አርቲስት ወይም ተዋናይ ሴት ተዋናይ ብርቱካን በፍቃዱ ነች ማለት ነው። ከኢቲቪ እና ከኢቢኤስ ኦብቪየስሊ ኢቢኤስ እወደዋለሁ። ኢቢኤስ የተሻለ ይመስለኛል። ኢቲቪም ግን አሪፍ አሪፍ ነገሮች አሉ። ኢቢኤስን አስፈልጋለሁ። ስንተኛ ክፍል ላይ ነው ፎንቃ የጀመረች? እንዴት የፍቅር ነገር ትንሽ በዛች። 12 13 14 እሺ 14ኛ ክፍል እያለው ነው። እሺ ፈንፈሪያት ላይ ለቀረባችሁ ጥያቄ እንግዲህ እንደዚህ አድርጌ መልሻለሁ። ስለ ጥያቄው በጣም አመሰግናለሁ። ፈንፈሪያትን ቪዲዮ ሰብስክራይብ